ለእናትሽ የሚገባው እኔ አሁን ለወንድም ለቤተሰብ አራት ልጅ እያሳደግሽ እናትሽን ረድተሽ ለወንድም የሚገባው እኔ አሁን ለወንድም ለቤተሰብ አራት ልጅ እያሳደግሽ ሚዩት አድርጊልኝ ወዴ እና 11 ቤተሰብ ማለት ኢማጂን በጣም ማለት አይታሰብም ሙላ ማለት ነው እና 10 አመት 8 አመት እየተሰራዛ ሁና አንቺ ሁሉ ነገር ኢነርጂያችሁን ጨርሳችሁ ሰውነታችሁ በጣም ሬዚስታንስ አጥቶ እየተንገዳገዳችሁ እየዋላችሁ አቅማችሁን ጨርሳችሁ ለነዛ ሰዎችም እኮ ምንም ጥቅም አይደላችሁም እንደውም ነው ምልሽ እነዛ ሰዎች ፓራሳይት እንዲሆኑ ነው የምታደርጓችሁ ጥገኞች ማለት እናንተ የሆነ ቀን ሀፕን ብታደርጉ ባትኖሩ እነዛ ሰዎች በቆማቸው ይሞታሉ ምክንያቱም መኖርን አይችሉማ ያለ እናንተ እንዴ አንድ ሰው እኮ በራሱ መፍጨርጨር መልመድ አለበት ወንድሞችሽ እህቶችሽ ቤተሰቦችሽ መኖርን መልመድ አለባቸው የሄድሽበት ነገር ደግሞ አላማ ሊኖረው ይገባል የሆነ ነገር ሰጥተሽ የሆነ ነገር ሰርተሽ ሰው መሆን አለብሽ እንጂ እንደውም አንቺ እኮ ወልደሽ ነው አይደለ ብዙ እኮ ሳያገቡ ሳይወልዱ ልጅነታቸውን ሳይኖሩ እድሜያቸውን የጨረሱ ልጆች አሉ በየቤቱ ገባሽ እኔ አሁን የፈለገ ብታደርጊላቸው 100 ሺህ እየላክሽ አኑረሻቸው ቢሆን እኔ አሁን ለምሳሌ እከሌ እኮ ጀግና ናት አልልም የሚገባሽ መሆን የነበረብሽን ነገር እያጣሽ ነው እንዴ ኢትዮጵያ ላይ 100 ሺህ ይዘሽ ሳምንት ልውጣና የሆነ ነገር ላድርግ ሾፒንግ ላድርግ ብትይ ይጠፋል 100 ሺህ ማለት በቃ ምንም ነው 50 ሺህ ማለት ምንም ነው በቃ ስለዚህ የሆነ ነገር መወሰን አለብሽ ልጆችሽ የመንግስት ትምህርት ቤት አስገብተሽ የሰፈር ጎበዝ ተማሪ ልጆችን ፈልገሽ ከፍለሽ በፕራይቬት ማስጠናት ይቻላል ክፍለ ሀገር ላይ እንደዛ ይቻላል በጣም አሪፍ ነገር ነው ይሄ የመንግስት ትምህርት ቤት ታስተምራለሽ ግን በጣም ቤዚክ የሚባሉ ሳብጀክቶችን ማትስ እንግሊዝ ኬሚስትሪ ምናምን ለብቻ ያነዛን ኮርሶች እንዲያስጠኑ ማድረግ ይቻላል ገባሽ ይሄ ማለት ብልጠት ነው አንደኛ ልጆቹን ሰፖርት አድርጋለሽ የሚያስጠኑትን ልጆችሽን ደግሞ እያሳደግሽ በስነ ስርዓት ሳንቲምሽን ሴቭ ታደርጊያለሽ ስለተገኘ እኮ አይበተንም በልጅነትሽ እግዚአብሔር የሰጠሽ መሰብሰብ ካልቻልሽ በእርጅና ጊዜ ጦረተኛ ነው የምትሆኚው አንቺ ደግሞ ከዛ ደግሞ ሌላ ሰው እጅሽን ዘርግተሽ እርዱኝ ነው የምትይው በአሁን ሰዓት የተሰጠሽን ዋጋሽን መሰብሰብ ካልቻልሽ ስለዚህ አሁንም አረፈደም መወሰን አለብሽ የሆነ ውሳኔ ላይ መድረስ አለብሽ በቃ ኖ ማለት መልመድ አለብሽ በቃ ይሄ ነገር ልክ አይደለም እስካሁን አሁን ከዚህ በኋላ ፕሮግራም ማውጣት አለብሽ ለልጆችሽ የሚከፈለው ነገር ምንድነው ይሄ እላፊ የሆነ ልብስና ጫማ ማይላክም ይሄ የቅንጦት ነገር ማይላክ መጀመሪያ በግርሽ መቆም አለብሽ መጀመሪያ አንቺ የሆነ ነገር ይዘሽ ለራስሽ መኖር መቻል አለብሽ ሀገርሽ ላይ ዘመዶችሽ ጋር በልተሽ ጠጥተሽ ተጫውተሽ መጀመሪያ ስቀሽ የእውነት ስቀሽ መኖር አለብሽ መጀመሪያ አንቺ እንደ ሰው ማለት ነው ከዛ ሁሉ ነገር እየተስተካከለ ይመጣል ብዙ ቤተሰቦች አሉ ለወንድም ለእህት እየተላከ ልጆቹ ብር እየተቀበሉ ይበላሉ ይጠጣሉ ስራ እንዴት እንደሚሰራ ያውቁ ሙያ እንዴት እንደሆነ ያውቁ እንዴ መንጃ ፍቃድ ላወጣ ነው ላኪ ይላታል ብር ትልካለች ልጁ ቁጭ ብሎ ይጠጣበታል ስትመጣ ምንም ነገር የለም ባዶ ነው የሚጠብቃት ከዛ ትታመማለች ድጋሚ ተነስታ እናንተን ከማይብላ ተነስታ ትሄዳለች ይህ ነው የብዙዎቻችን ህይወት እንዴ ስለዚህ እህቴ እኔ በጣም ውስጤን እንትን ስላልሽኝ ነው ስላሳዘንሽኝ ነው በጣም ማለት እግዚአብሔር ብዙ ነገር እየሰጠሽ ብዙ ነገር መሰብሰብ እየቻልሽ ያገኘሽው እየተበተነብሽ ድካምሽን ስላልኖርሽ በጣም ነው እንትን የምለው ግን ምናልባት እግዚአብሔር እኛንም እንደዚህ ሰብስቦ እንድናወራ እንድንመክርሽ ፍቃዱ ስለሆነ እግዚአብሔር ይመስገን በመጀመሪያ ከዚህ በኋላ ግን ፕሮግራም ያስፈልግሻል ፕሮግራም አድርጊ ወስኚ ለራስሽ መተሽ መትቆሚበት ነገር ድካማችንን ነው እግዚአብሔር የሚቆጥረው የእጃችን ሳንቲም ሳይሆን ምናልባት ድካምሽ ካሳዘንሽ ልፋትሽ ካሳዘንሽ ጥርስሽን ነክሰሽ ትሰሪያለሽ ብትመጭ እንኳን ገባሽ ስለዚህ አይዞሽ እግዚአብሔር ጋር ይሁን እኔሽን ወስኚ እንዳለችሽ አካውንቱን ክፈቺ ቆጥቢ ምናልባት እዛ ሀገር ከሆነ ያለሽው ደና ሳንቲም ነው የምታገኘው ሳንቲምሽን ሴቭ አድርጊ በቃ እስኪ አንድ አመት ሴቭ አድርጊና እስኪ እንግዲህ እግዚአብሔር ከፈቀደ
እንዴ سنሰባሰብ ካለን እስኪ እንሰማ ነበር የዛሬ አመት እንደዚህ ብለሽ ነበር ይሄን ያህል ሰበሰብሽ ምን ልበት ቀን ይመጣል አይዞሽ መዳህን ያለ የሚያስብሽ ውዴ መዳህን ማመጣከም እናት ይገጥ ድምጽሽ ርቋል ነው በጣም ደስ ይላል የተወሰነ ባላል ለማክርሽ ነበር እናትዬ፣ ድምጽሽ አይሰማም ውዴ? አይሰማም። ኤርፎን ከሆነ ወይ ንቀይውላ እንዴ? ኤርፎን አይደለም ወይ? ብሉቱዝ ካለ ኤርፎን ካለ አውጪ። ምንም የለም። አሁንስ? እሺ ቀጥ። አሁን ትንሽ ይሰማል። አሁን ይሰማል። ቀጥ። አዎ። እሺ፣ በጣም ነው የማመሰግነው። ብዙ ትምህርት አግኝቻለሁ። በጣም ነው የማመሰግነው። በቃ እግዚአብሔር እንዲረዳ ጸልዩልኝ። ይረዳሽ። ትምህርት ቤት ለተባለው የመንግስት ነው ልጆች የማስተምራቸው። አሁን ነው ኮሌጅ ያስገባዋት። መጀመሪያ ግን የመንግስት ነው ማስተምረው። ህፃናቶቹን ነው የግል ማስተምረው እንጂ ትልልቆቹ ሁለቱ የመንግስት ነው። ከድሮውም ማለት ነው የታክሲ ብቻ ነው የማወጣው። ሌላው በተረፈ ኦንላይን ነው የሚያጠኑት። እኔ ምን እንደሆነ ብሩ እንደሚሰልብ ራሱ ግራ ይገባኛል። የሚገርምሽ ነገር አስቤዛ ራሱ የገዙትን ጽፈውልኝ ነው የሚልኩት። ሂሳብ አደርጋለሁ፣ ሁሉ ነገር እከታተላቸዋለሁ። ግን ሂሳብ ሲሰራ ይመጣል ብሩ እና የሆነ ሰዓት እንደውም ግራ ገባኝና ንስሐ አባቴን አወራኋቸው። አባ ምንድን ነው ብሩ ይሰለብብኛል ምናምን እና ቀላል ብር አይደለም የማገኘው ብዬ ነገርኳቸው እና እሳቸውም እንደውም እስቲ እንቻ አስራት አውጪ አሉኝ። እሺ አልኳቸው። በመጨረሻ ግራ ገብቶ እንደውም የዛሬ ስንት ጊዜ ንስሐ አባቴን አወራኋቸው። እኔም እስከዚህ ደረጃ ደርሼ ማለት ነው። በጣም በቃ ግራ ገባኝ። የሚገርምሽ ብሩን ስለገኩ ሂሳብ እሰራለሁ እኔ ነኝ። ይሄን አድርጉ እያልኩኝ እንትን የምለው። ከዛ ደግሞ አንዳንድ ደግሞ ህጻናቶቹን ይዛችሁ ውጡ እላለሁ። በቃ በዛ የተረፈ ነገር ግን የለም። የገዙት ነገር ሂሳቡ ይመጣልኛል። የምልከው ብር ግን የአገር ነው። ብታይ ግን እኮ እያንዳንዷ ነገር ጽፈውልኝ ይልካሉ። የገዙትን ይጽፉልኛል ልጆቹ ማለት ነው። አዎ ያው ከስር ማስተያየት ተሰጥቶሻል። ስለዚህ አሁን ልጆችሽንም አሁን ከኬጂ እንትን ብለሽ በሚቀጥለው አሁን እንትን አስጨርሰሽ ወደ መንግስት ትምህርት ቤት አስገቢያቸው። የመንግስት ትምህርት ቤት እንግዲህ በማንተ አላውቅም፣ በሰማይቱ የት እንደሆነ ብቻ አላውቅም። መንግስት ትምህርት ቤት ደግሞ ምንድን የልጆች ስርቆች ምናምን እንደዚህ ስለ ከባድ ሆነ። እሱ ነው ከባዱ የሆነ እሱ እኮ ነው። ህጻናቶች ስለሆኑ ደግሞ ይታለሉና ይወጣሉ። በአሁኑ ሰዓት ደግሞ ህጻናት በጣም ያስፈራሉ እና ለዛ ፈርቼ ይችን አመት ቢያንስ እስከ ሶስተኛ እንኳን በእንትን ባስተምራቸው ብዬ ነፍስ እስኪያውቁ ብዬ እኮ ነው። አዎ ግን አሁን ልጆቹ ራሱ አሁን አንቺ ከኬጂ አውጥተሽ አሁን ሶስት አመት እንግዲህ እዛ መልፋት አለብሽ ማለት ነው። አሁንም እንደዛ ነው የሚሆንብሽ። አሁን ሆን አይደለም አንደኛ ክፍል ናቸው። ኬጂ ጨርሶ ሁለተኛ ክፍል ለሚቀጥለው የመንግስት አስተምሪ። አሁን የመንግስት ምን ይችላል? ምግብ ምግብ ራሱ አሁን እዚህ ደረኛ አካባቢ ላይ ምግብ ራሱ ከትምህርት ቤት ከዛው እየተሰጠ ያለበት አንዳንድ ቦታ አለ። ተጋላቅ በአቅራቢያ ልጆች አሁን አድገዋል። እነኛ ፈረቃ ታረጊና በአቅራቢያ እንደ ካሰብሽበት በጣም ቀላል። አሁን አንቺ ዝግት አድርገሽ ካሰብሽው ነው የተዘጋ የሚሆነው። ግን አሁን እነኚህ ደግሞ ታላላቆቻቸው ስራቸውን ጨርሰው ስራ እስከሚያገኙ ድረስ አንዷ ጠዋት ብታደርሳት አንዷ ብታመጣት እንደዚህ እንደዚህ ብለሽ አስቢም። እንደዛ ቅርብ የሆነበት እናትሽ ሊያመጡ የሚችሉበት አድርገሽ ልጆች የመንግስት ትምህርት ቤት ቢማሩልሽ። እኔ ከሚገርምሽ ልንገርሽ፣ የእኔ የአክስቴ ልጅ አለ እና የአጎቴ ልጆች አሉ ቤተሰብ ሲማሩ ማለት ነው። እሱ አዲስ አበባ ውስጥ ነው ተማረ አጎታችን ስላለው፣ ይሄ የአክስቴ ልጅ ደግሞ እናቱም ስላረፈችበት ምናምን ነገር ተቸግሮ ነው እዛው የተማረው። ጎዲ ነው ማለት ነው ገጠር ውስጥ። የሚገርምሽ እነሱ ተመልሰው ሄደው አሁን ገበሬ ሆነዋል። አዲስ አበባ ሲማሩ የነበሩት እርሻ ነው የሚሰሩት። በቃ ለአባታቸው ስራ አሁን ሄደው እዛ አንዱ ወፍጮ ቤት ይፈጫል፣ አንዱ እርሻ፣ አንዱ እንትን ይሰራል፣ ሶስቱም ማለት ነው። እሱ ግን ዛሬ አድማስ ዩኒቨርሲቲ በቃ ትልቅ ደረጃ ላይ ነው የሚያስተምረው። ደብረ ዘይት አዳማ ራሱ ሳይቀር የሚሰራው ማለት ነው። እየሄደ አዲስ አበባ ያለው ኦፊስ እየሄደ የሚሰራው
የመንግስት በደንብ ያስተምራሉ። አዎ ስለዚህ አሁን ደግሞ አንቺ ያንን ነገር ወስኝ። አንቺ 50 ሺህ ብር በወር ለትምህርት ቤትና ላስቤዛ እየላክሽ እንዴት ነው አንቺ ብትኖር? ነገ ቢያተኩስሽስ? ነገ የሆነ ነገር ብትሆኝስ? መቆጠብ አለብሽ። ስለዚህ አንቺ ነገ ቢያተኩስሽ እኮ እነኚህ ሰዎች ጉሮሯቸው ተዘጋ። የአንቺ ጥገኛ ናቸው፣ ስራ እየሰሩ አይደለም። አንቺ መተሽ እዚህ መታመሚያ የፓናዶል መግዣ የለሽም። ምንም ዜሮ ነው አካውንትሽ፣ ዜሮ ምንም ነገር የለው። ግን አቅምሽ ሄዷል። ብትተኝ እንኳን መነሳት አቅም የለሽም። ለምን? ውስጥሽ ተጎድቷል። ሰርቼ ብር የለኝም የሆነ ነገር የለኝም እያልሽ ነው የምታስብ። ጠዋት ማታ እሱን ነው የምታብሰለስ። ያም አለ አሁን በቆየሽ ቁጥር ድካመሽን ነው የምታስብ። በፊት ምንም ላይ መስልሽ ይችላል። እስካሁን የለፋሁትስ የልፋት የዋጋት ያለሽ ሰው የደረሰበት ላይ መድረስ ትፈልጊያለሽ። ጉዳይ የሰላም ነው ኔወድ። ስለዚህ አሁን አንቺ 50 ሺህ ብሩን መላክ ተይና፣ 40 ሺህ ብሩን መላክ ተይና፣ ቀንሽ ወጪዎችሽን ቀንሽ። ምንድን ነው የምታደርጊያቸው አስቤዛዎች? ለትምህርት ቤት የምታወጪው ወጪ ወደ መንግስት አስገቢ። ልጆቹ እራሳቸውን ሲችሉ ሲያድጉልሽ፣ አንቺ መተሽ ሴፍ ባረግሽው ብር ዛሬ ስራ ስትጀምሪ እኛ ጋር ስልጠና ወስደሽ የራስሽን ጋርመንት የራስሽ ገቢ ሲኖርሽ ለልጆች አስጠኝ ትሆኛለሽ። እነኚህ የተመረቁት ልጆቹ ስራ ቢያጡ በስርሽ አድርገሽ ታስተምሪያቸዋለሽ። ባናዬ እንዴት ነሽ? አንቺ ጋር ሆኖ አንዷ ልጅሽ አካባቢ ትሆናለች፣ አንዷ ልጅሽ የሆነ ነገር ታደርጊያለሽ። በአንድ ተነስተሽ ብዙ ትሆኛለሽ። በዛ መልኩ ቤተሰብሽን የምታግዥበት የምታቋቁሚበትን ነው ማሰብ ያለብሽ እንጂ ያገኘሽውን 50 ሺህ ብር ደሞዝ የምታደርጊ ከሆነ መቼም አይለወጡም። መቼም ደግሞ ታደርጊያለሽ፣ ግን የልብሽ ራሱ አይደርስም፣ አይበቃሽም ብሩ ራሱ። ለምን? ለአንቺም ሴቭ አላረግሽም፣ ለእነሱም ፍላጎታቸውን አልሞላም። ስለዚህ ፍላጎታቸውን ገድበሽ ለአንቺ ኑሪ። መጀመሪያ ለልጆችሽ አትኖሪ እያልኩ ነው፣ ኑሪ ግን አግባቢ ኑረው። በቃ ወስኝ። የመንግስት ልጅ ያስገቢያቸው ይቀጥ አሁን ዘንድሮ ወስኝና ካለሽ ላይ 10-10 ሺህ ብር አሁን ቆጥቢ። እንደ ብሎ ተጀምሯል ባንክ አድርጊ፣ እሱ ከዛ ቤተሰቦች ይከታተሉልሽ አድርጊ። እንደምንም ብለሽ አንድ ማሽን ገዝተሽ ትልቅ የጋርመንት ባለቤት ሆነሽ ህይወትሽን እንደምትለውጪ እርግጠኛ። ቅድም እንዳልኳችሁ ልክ እንደ ቲጂ እሱ አሁን አንድ ነገር ላይ ፎከስ አድርጊ። ሁሌ ያደረገች የህፃናት መታቀፊያ ላይ ብቻ ኳሊቲዋን ጠብቃ ትሰራለች። ቤቷ ውስጥ ነው የምትሰራው፣ ልጆቿን እየተንከባከበች ብሯን እየትሰራለች። እናንተም በያላችሁበት ቦታ ስልጠናውን ወስዳችሁ ሄዳችሁ ብትሰሩ ራሳችሁን ትለውጣላችሁ፣ ቤተሰቦቻችሁን ትለውጣላችሁ። ስለዚህ እንደዛ አድርጊ ነው የምለው እኔ። ከባድ ነው። በዜሮ ወር ሙሉ በዜሮ አንዳንዴ ሲደግሽ ጭ ምናምን ትያለሽ። ለማን ነው የምሰራው? ምን የለኝ ትያለሽ። ለምን ያለሽ ነው ወደዚህ እያራገፍሽ ነው? እና አንዳንዴ የሚሰለች አለ ራሱ ሞራል ራሱ አይኖራችሁም፣ የስራ ሞራል። እና እንደዛ ነው። ሳምሪዬ ቀጥይ። ሰሚራ ሰላም ነው? እንዴት ነሽ? ማይክሽን ክፈችው። ሳውዲ እሺ አይልም መሰለኝ ኔትወርኩ። እሺ ጸግዬ ቀጥይ፣ ከዛ ዘቡ ሰላም እንዴት ዋላችሁ? እግዚአብሔር ይመስገን ደህና። እንዴት ነሽ ግልዬ? ደህና ነሽ ወይ? አለሁ ደህና ነኝ እግዚአብሔር ይመስገን አለሁልሽ። ስራ እንዴት ነው? እየበረታሽ ነው? እየበረታን ነው። ሳምንት ያው ባልኩት መሰረት ከዚህ በኋላ ያው ቅዳሜና እሑድን እገባለሁ። እሑድም ከቸርች መልስ ስራ ቦታ ነው የምገባው። ዛሬ እንኳን የሚገባት ዛሬ እኮ ድንገት ስትገብታ ያንስልሽ ጉብ ብለሻል። ቶሎ ብዬ ገባ አላየሁሽም ነበረ። ቅዳሜ መሆኑ ረስቼ ነው ራሱ። ደህና ነሽ አይደል? ሰላም ልለሽ ነው የገባሁት። ያው ሀሳብ የለኝም። ለእህቴ አንድ ሀሳብ ብቻ ልስጣት። እኛ እዚህ ያለን ልጆች የሆነ ነገር ስንይዝ ነው ሞራላችን የሚመጣው። የሆነ ሴፍ ሳናረግ ስንቀር ለዛም ለዛም ስንልክ የሆነ ሞራልሽ ራሱ ይሞታል። በቃ ልሂድ ልሂድ ነው የምትይው። ልስራት የሆነ ነገር ሴፍ ካላደረግሽ ማለት ነው። ግን ትንሽ ብር ለራስሽ በቃ እንደ ደሞዝ ለእነሱም ልከሽ ለራስሽ እንዲቁጭ ስታረጊ፣ እንዴ አሁን ይሄን ከያዝኩኝ ቀጣይ ወርም እኮ እንዲህ ባስቀምጥ ሲበዛልሽ ሞራልሽ ይመጣል። ለዛ በቃ ለራስሽ ለልጆችሽ እንደምታስቢ ሁላ ለራስሽ ማስቢ። ከዚህ ወር ጀምረሽ ለምን 5 ሺህ 10 ሺህ አትሆንም? ለራስሽ ይሄ ለእኔ ይቀመጥ ብለሽ እንደዛ እስኪ ልምድ አድርጊ ነው የምልሽ። በተረፈ ፈጣሪ ያግዝሽ።
እናመሰግናለን እንዴ? እናመሰግናለን። ዘብዬ ሰላም ነው? ማይክሽን ክፈች። የክልዬ ወይ ሳሚራዬ እንዴት ነሽ? ሰላም ናችሁ? ኔትወርክ ያው የታውቁ እንዴት ነው? ሁሉ አማን ሁሉ ሰላም። ቅድም እኮ የወጣሽ መስሎኝ እኔም ወጣሁኝ እና ተመልሰሽ ገባሽ። እየደወሉብኝ ነበር ለዛ ነው። አዎ ሳይሽ ወጣሽ። እንዴት ነው ሁሉ ሰላም ቤተሰብ? ሁሉ ሰላም እግዚአብሔር ይመስገን። ለመድሽ? አዎ አሁን ሀብታም ሆነሽ ነው። ጠብቂን እንግዲህ የግሌ ለሚቀጥለው አመት የወደቀው ምኑ ሙሉ ካሳ ከፍለሽ ሁሉም ነገር ለበጎ ነው። አይዞሽ። አዎ የሰው ልጅ ዋናው ጤና ነው። ብር ጠፊ ነው፣ ሁሉም ነገር ነው በጤናሽ። እውነት ነው። አትጥፊ። ያው እንደዚህም